ከኢራኑ መንፈሳዊ መሪ አያቶላህ አሊ ካማኒ በመቀጠል ሁለተኛው ወሳኝ ሰው እንደነበሩ ይነገራል ጀኔራል ቃሲም ሱሉማኒ ኢራን በመካከለኛው ምስራቅ የምትከተላቸውን ሁሉንም ፖሊሲዎች የቀረጹና ያስተባበሩ በሶርያ ጦርነት ለፕሬዝዳንት በሺር አልአሳድ መንግሥት ወሳኝ ድጋፍ የሰጡ በአጠቃላይ በወታደራዊም ሆነ በፖለቲካው ዘርፍ የኢራን የጀርባ ጥንት ነበሩ ይባላል በነበር ቀሩ እንጂ የአሜሪካ ድሮን ጥቃት ለጉብኝት እየተጓዙ ባሉበት ባግዳድ ላይ ድንገት አስቀራቸው ልክ የዛሬ ሁለት ዓመት በባግዳድ አውሮፕላን ማረፊያ የሚጓዙበት ወታደራዊ ተሽከርካሪ በአሜሪካን ድሮን ተመጥቶ ጋየ ጀኔራሉ እንዲገደሉ ትእዛዝ ያስተላለፉት የወቅቱ ፕሬዚዳንት ዶናልድ ትራምፕ ሱሉማኒ የዓለማችን ቀንደኛ አሸባሪ ነው ቀደም ብሎ ነበር እንደውም መወገድ የነበረበት ሲሉ በማናለብኝነት ደነፉ አለም ድርጊታቸውን አወገዘ በጥቃቱ ሱልማኒን ጨምሮ በርካታ ወታደራዊ አዛዦች የተገደሉባት ኢራን በበኩሏ መቼም ሆነ የበቀል ዱላዬ የከፋ ይሆናል ስትል አስጠነቀቀች ጥቃቱን በአንድ ሉዓላዊ ሀገር ላይ የተፈጸመ የሽብር ወንጀል በማለት ነው ቴሄራን ያወገዘችው ለመንግስታቱ ድርጅት በጻፈችው ደብዳቤ የአሜሪካ ድርጊት አሉ በመንግስታቱ ድርጅት የኢራን አምባሳደር በንዴት ጦፈው ለጋዜጠኞች ሲናገሩ ድርጊታቸው የጦርነት ነጋሪት እንደ መጎሰም ይቈጠራል ጥይት ለተኰሰ ደግሞ ምላሹ ጥይት ብቻ ነው ብለዋል በማን መቼና የት ጊዜ ይወስነዋል አሜሪካ ማዕቀብ በመጣል የኢኮኖሚ ጦርነቱን አስቀድማ ስትከፍት ወታደራዊ ጥቃቱን ደግሞ ጄነራላችንን በመግደል አስከትለዋለች ነው ያሉት አምባሳደሩ በምሬት በቋፍ የነበረው የሁለቱ አገሮች ግንኙነት ላይመለስ መቃብር ወረደ ከአንዴም ሁለቴ ከጦርነት ጫፍ ደርሰው ተመልሰዋል ቴሄራን ኢራቅ ውስጥ በሚገኙ ሁለት የአሜሪካ ጦር ሰፈሮች ላይ የፈጸመቻቸው የሚሳኤል ጥቃቶች የበቀል እርምጃዋ አንድ ማሳያ ሆነው ሲመዘገብ ከ መቶ በላይ የአሜሪካ ወታደሮችን ሙትና ቁስለኛ ማድረግ የቻለችበት ነበር ይባላል በጥቂቱ 12 ሚሳኤሎች ተኩሳለች ከወታደራዊ የበቀል እርምጃ በመለስ ፕሬዚዳንት ትራምፕና ሌሎች ባለሥልጣናት ላይ የእስር ዋራንት በመቁረጥ የአሜሪካ መሪዎችን የወንጀል ድርጊት ዓለም በቅጡ እንዲገነዘብ ማድረጓ ይነሳል የኢራኑ ዜና አገልግሎት በወቅቱ እንደ ዘገበው ትራምፕና ሌሎች 35 አምስት ባለሥልጣኖቻቸው በሱሌማኒ ግድያና በሽብር ተግባር ሊከሰሱ ይገባል ትራምፕና ሌሎቹን አስሮ ለፍርድ ያቀርብ ዘንድ ከኢራን ጥያቄ የቀረበለት ያለም አቀፉ የፖሊስ ተቋም ኢንተርፖል ግን ቸልታን በማሳየት ለአንድ ወገን ያደላ መሆኑን አሳይቷል ስትል ቴሄራን ወቀሳ ሰንዝራ ነበር የኢራኑ ጀኔራል ጋር አብረው የተገደሉት የኢራቅ ፓርላማ ተጠሪን አስመልክቶ የባግዳድ ፍርድ ቤትም በትራምፕ ላይ የእስር ዋራንት አውጥቶ እስካሁን ግን ተግባራዊ አልተደረገም የዩናይትድ ስቴትስ መሪዎች ባሻቸው ጊዜና ቦታ ጣልቃ የገቡ የሚፈጽሙት ግድያና መፈናቀል የሚቆመው መቼ ይሆን ሲሉ ይጠይቃሉ በርካታ ወገኖች በቀኝ እጅ ማር በግራሬት ይዞ አለምን እያሳሳቱ ለችግር መዳረግ ሊቆም እንደሚገባ አሜሪካ በጅምላ ጭራሽ መሳሪያ ሰበብ ኢራቅን አድቃ ስታስቀር ቢንላደንን ፍለጋ በሚል አፍጋኒስታን ወርዳ ፈላጭ ቆራጭ ስትሆን ፊት የነሷትን በሰበብ አስባቡ ልታንበረክክ ስትዳክር ባንክሮ ታዝበናል ነው ያሉት በመንግሥታቱ ድርጅት የኢራኑ አምባሳደር የአገራቸውን እጅ አለመስጠት አጠናክረው ሲገልጹ ያኔ ጀኔራሉ ሲገደሉ ያወገዘው የመንግሥታቱ ድርጅት በአሜሪካ ላይ ተጨባጭ እርምጃ በመውሰድ ጥርስ ያለው መሆኑን ሊያሳየን ይገባል ብለዋል አምባሳደሩ ፕሬዚዳንት ትራምፕ ሱሊማንን ሲገድሉ ከኢራን ጋር የተጀመሩ የኒክሌር ውይይቶችንም አብረው ነው የገደሏቸው በሚል ሰፊ ትችት ሲቀርብ እንደነበር ይታወሳል ይባስ ብሎ ትራምፕ ከ2015ቱ የኒኩሌር ስምምነት በመውጣት ሁሌም ለውጥረት እንጂ ለሰላም ያልተፈጠሩ እስኪመስል ምዕራባውያን ሳይቀሩ አወገዟቸው አሁን የኒኩሌር ስምምነቱን እንደገና ለማስቀጠል ቻይናና ሩሲያን ጨምሮ ሀያላኑ ሀገራት በቬና ሌላ ዙር ውይይት እያካሄዱ ናቸው ሮይተርስ እንደዘገበው